በቦሌ ክፍለ ከተማ ወረዳ 7 ጉርድሾላ ሰፈረገነት ተብሎ በሚጠራው አካባቢ አንድ የውጭ አገር ዜግነት ያለው ግለሰብ ተከራይቶ በሚኖርበት ቤት ውስጥ ሐሰተኛ ዶላር እንደሚያዘጋጅ ጥቆማ መድረሱን የገለጹት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው በመኖሪያ ቤት ውስጥ ከ2,470,000 በላይ የአሜሪካን ዶላር ከነተጠርጣሪው ተይዞ በምርመራ የተጣራ መሆኑን በዛሬው ዕለት በሰጡት መግለጫ አስታውቀዋል። በዛሬው ዕለት ቦሌ ክፍለ ከተማ ላይ አንድ የውጭ ዜጋ ከሆነ በዜግነት ካሜሩናዊ የሆነ ወደ 2,475,000 የአሜሪካ ዶላር በቁጥጥር ስር ያዋልንበት ነው። በተመሳሳይ በቦሌ ክፍለ ከተማ ወረዳ 4 ዛማሊክስ ሆቴል ተብሎ በሚጠራው አካባቢ የውጭ ሀገር ዜግነት ያለው ግለሰብ ከአንድ የአፍሪካ ሀገር ወደ ኢትዮጵያ በዲፕሎማቶች አማካኝነት የሚገባ 5,000,000 ዶላር አለ በማለት ሌላ ግለሰብን በማታለል ገንዘብ ለመውሰድ ሲሞክር የግል ተበዳይ ተጠርጣሪው ለፖሊስ በሰጡት ጥቆማና ፖሊስ ባደረገው ብርቱ ክትትል ከጉዳዩ ጋር በተያያዘ 2 ተጠርጣሪዎችንና በገንዘብ መጠን የተቆራረጠ ወረቀት በኤግዚቢትነት ይዞ ምርመራ እያጠራ እንደሚገኝ አስታውቋል። ባደረግነው ባለን መረጃና ከህብረተሰቡ ባገኘነው ጥቆማ በብላክ ማርኬት የሚጠረጠሩ አካባቢዎች በሰራነው ስራ 7,243,385 የኢትዮጵያ ብር ከተለያዩ ሀገር ገንዘቦች ጋር በቁጥጥር ስር ያዋልንበት ሁኔታ አለ። በዚህ መሰረት የአሜሪካን ዶላር ወደ ከኢትዮጵያ ብር ባሻገር ከ7,243,385 የኢትዮጵያ ብር ጋር የተያዙ ወደ 117,703 የአሜሪካ ዶላር፣ ወደ 8,050 ድርሃም፣ 1,610 የሳውዲ ሪያል፣ 400 ዩሮ፣ ወደ 740 የእንግሊዝ ፓውንድ፣ 700 የደቡብ አፍሪካ ገንዘብ እንዲሁም 8050 የአረብ ኤምሬትና የተለያዩ ሀገራት የህንድ፣ የሱዳን፣ የኢራቅና የቻይና ገንዘቦችም ጭምር ከዚህ በብላክ ማርኬት አካባቢ ባደረግነው ስራ በፖሊስ በቁጥጥር ስር የዋለበት ሁኔታ አለ። ከዚህ በተጨማሪም ከብሔራዊ ባንክ መመሪያ ውጪ ከተፈቀደው የገንዘብ መጠን በላይ ሲንቀሳቀስ የተገኘ ወደ 7,823,484 የሚሆን ብር የተያዘ ነው። ከዛ ውጪ ካፒታላቸውም በእለት ሽያጫቸው ከፍተኛ የሆነና ከ1.5 ሚሊዮን በላይ የሚሆነ እያጣራን በባንክ ትራንዛክሽን መሰረት እንዲሄድ አድርገናል። ይህ በእንዲህ እንዳለ ከህገወጥ የገንዘብ ምንዛሬ ጋር ተያይዞ የአዲስ አበባ ፖሊስ ኮሚሽን ሰሞኑን ባከናወነው የክትትልና ቁጥጥር ተግባር 7,243,385 የኢትዮጵያ ብር ተይዟል ብለዋል። ለህገወጥ የገንዘብ ምንዛሬ የተዘጋጁ ከ117,000 በላይ የአሜሪካን ዶላርን ጨምሮ የተለያዩ ሀገራት ገንዘቦች በቁጥጥር ስር መዋላቸውንም ኮሚሽነር ጌቱ አርጋው ተናግረዋል። ከዚህ በተጨማሪ ምናልባት በዓሉን ተከትሎም የተለያዩ የፍተሻ ስራዎችን ስንሰራ ነበር። ኮንትሮባንድም ህገወጥ የጦር ማሰሪያም ላይ የሰራናቸው ስራዎች አሉ። ከዚህ ጋር በተያያዘ ምናልባት የመስቀል በዓል መነሻ አድርገን በሰራነው ስራ በአራዳ ክፍለ ከተማ በአንድ የፌሳር ተጭኖ የመጣ መነሻው ትግራይ ከመቀሌ የሆነ በቁጥር 301 የሚሆን የተለያየ መጠን ያላቸው ፍላት ስክሪን ቴሌቪዥኖች በፖሊስ ፍተሻ የኮንትሮባንድ ቴሌቪዥኖች በቁጥጥር ስር የዋሉበት ሁኔታ ነው ያለው። ዝርዝር ሁኔታው እየተጣራ የሚገኝ ቢሆንም ከነዚህ ውስጥ በመጠን 200 ያህሉ ወደ 43 ኢንች የሚጠጉ ቴሌቪዥኖች ናቸው። 51 የሚሆኑት 50 ኢንች ቴሌቪዥኖች ናቸው። 50 የሚሆኑት ደግሞ 45 ኢንች ናቸው። በብራንዳቸው ብራይት እና ኤቢኤን የተባሉ ናቸው። እነዚህም በፖሊስ በሰራው በዓሉን ተከትሎ ባደረግናቸው ጠንካራ ፍተሻ ቁጥጥር ይሄ ኮንትሮባንድ ለሀገርም ለሕዝብም በኢኮኖሚ ላይ የሚያደርሰው ተጽዕኖ ከፍተኛ እንደመሆኑ ይታወቃል። ፖሊስ እነዚህም ስራ የሰራበት ሁኔታ አለ። ከዛ ውጪ የተለያዩ በነበረን ፍተሻ የጦር መሳሪያዎችም እንደዚሁ ባሳለፍነው በዓላት 47 የሚሆኑ የተለያዩ አይነት ያላቸው ሽጉጦችን፣ 500 ያህል ጥይቶችንና ሌሎች የተለያዩ አይነት
የጦር መሳሪያዎች ስለታም ነገሮችም በፍተሻ ሂደት ያገኘንበት ሁኔታ አለ። በአጠቃላይ ከህገወጥ የገንዘብ ምንዛሬና የብር ኖት ቅያሪ ጋር ተያይዞ ከ15 ሚሊዮን በላይ የኢትዮጵያ ብር በቁጥጥር ስር መዋሉንም ጨምሮ ገልጿል። ሰሞኑን የአዲስ አመትና የመስቀል በዓል መቃረብን ተከትሎ ኮሚሽኑ ባከናወናቸው የፍተሻ ተግባር በኮንትሮባንድ ወደ ከተማው የገቡ የኤሌክትሮኒክስ እቃዎችና የጦር መሳሪያዎች በቁጥጥር ስር መዋላቸውንም አብራርተዋል። በነበረን አጠቃላይ ባሳለፍነው ማመት በርካታ ገንዘቦች የምንዛሪዎች ይዘናል፣ የጦር መሳሪያዎችም ይዘናል። እነዚህ ሁሉ ህገወጥ ሁኔታዎችን በመያዝ ረገድ የህብረተሰቡም ተሳትፎ ከፖሊስ ጎን በመሆን ጥቆማ መስጠት የነበረው አስተዋጽኦ በጣም ከፍተኛ ነው። አሁንም እየሰራን ባለነው ስራ ህዝቡ ከጎናችን ሆኖ መረጃ እየሰጠን ጥቆማ እየሰጠ ነው። በ991 በመደበኛ ስልኮቻችንም የሚያጠራጥሩ ነገሮች ሲኖሩ ጥቆማ እየሰጠ ነው። ለዚህም ያው በአዲስ አበባ ፖሊስ ኮሚሽን ስም ምስጋናችን የላቀ ነው። አሁንም በአለን ተከትሎ በተለያየ መንገድ ህገወጥነትን ይዘው የሚንቀሳቀሱ አሉ፣ በህገወጥ የገንዘብ ዝውውርም በህገወጥ የጦር መሳሪያ። ስለዚህ ህብረተሰቡ በተለመደው መንገድ እንደዚህ አይነት አጠራጣሪ ነገሮች ሲኖሩ ለፖሊስ ጥቆማ በመስጠት እንዲተባበረና ይህንንም እኛም ይህን ጥቆማ መነሻ በማድረግ አስፈላጊውን ስራ የምንሰራና ወደ ውጤት የምንቀይር መሆኑን ማረጋገጥ እፈልጋለሁ። ኢንጂነር ጌቱ አርጋው ባስተላለፉት መልእክት የከተማዋን ሰላምና ደህንነት ለማስጠበቅ ዜጎች ከፖሊስ ጋር ያላቸውን ቀና ትብብር አጠናክረው እንዲቀጥሉ ጥሪያቸውንም አስተላልፈዋል።